Elhamdülillahi Rabbil alemin. Esselatu selamu ala Resulillahi sallallahu aleyhi ve sellem. Rabbi şirahni sadrini ve yessunli amri ve hlul ugdete min lisani yefkahu kavli. Ve cealni vezirete min ahli Harun ahi uçtud bihi azri ve aşrik fi amri. Kay nuthabbihaka kathira ve nazkuraka kathira inneke kunta bina basira. Kale kad u'ti'te su'leke ya Musa. Ve lekad menenne aleyke marraten uhra. Hayır inşallah. ካሁን በፊት ስለቃቸው የነበሩ የዳዕዋ ፕሮግራሞች ወይም ደግሞ ከጅኖች ዓለም በሚል ፕሮግራም ብዙ የዳዕዋ ፕሮግራሞችን ለቅቄ ያለሁኝ፣ ዛሬ ደግሞ ኢንሻአላህ ትንሽ ለየት ያለ ትምህርት ለሁላችንም ለወንድም እህቶቻችን መልስ ይሆን ዘንድ ይዤላችሁ ቀርቤያለሁ። በአላህ ፍቃድ ጊዜ ሰጣችሁን እንደምትከታተሉ በአላህ ተስፋ አደርጋለሁ ማለት ነው። ኢንሻአላህ የዛሬው ርዕሳችን ጅኖች በሰው ልጆች ላይ የሚያደርሱት ተጽዕኖ ምንድነው የሚለው ነው። ምን አይነት ተጽዕኖ ሊያደርሱ ይችላል የሚለውን ለማየት እንሞክራለን ማለት ነው። ጅን ማለት قالوا الجنته ብሎ ማለት የማይታይ ማለት የተጋረደ ነገር ማለት ነው። እኛ ማየት የማንችለው ነገር የተጋረደ ነገር ማለት ነው ጅን ብሎ ማለት قالوا በራሱ። ለዛም ነው አላህ ሱብሃነሁ ወተዓላ ጅኖችን በአይን ማየት እንደማንችል የነገረን ማለት ነው። እና ጅኖች በእኛ ሰውነት ውስጥ ሲኖሩ ብዙ አይነት ተጽዕኖችን ይፈጥሩብናል። አካላዊ ተጽዕኖ ይፈጥሩብናል፣ ፊዚካሊ ሰውነታችን ላይ የሚፈጥሩ ተጽዕኖ አለ። ከዛም አልፎ ደግሞ ኢኮኖሚካሊ ደግሞ በገንዘብ ደረጃ ወይም ደግሞ ማህበራዊ ህይወታችን ላይ ደግሞ የሚፈጥሩብን ተጽዕኖ አለ ማለት ነው። እነዛን እስቲ አንድ በአንድ ለመመለስ ወይም ደግሞ ለማየት እንሞክራለን ኢንሻአላህ በአላህ ፍቃድ ማለት ነው። ጅኖች ወደኛ ሰውነት በተለያየ መንገድ ሊገቡ ይችላሉ። ከነዛም ውስጥ በሲህር አማካኝነት፣ በአይንናስ አማካኝነት ከመንገድ ላይ ዘው ብሎ ወይም ደግሞ ረግጠናቸው ቆሻሻ ቦታ ላይ ስንጸዳዳ ለነሱ ምግብ በሆኑ ነገሮች ላይ እኛ ሽንታችን ሸንተ ስናደራርቅ በእንደዚህ አይነት ነገሮች ወደኛ ሰውነት ሊገቡ ይችላሉ ማለት ነው። ስለዚህ እነዚህ ጅኖች ወደኛ ሰውነት ከገቡ በኋላ ምንድነው የሚያደርሱት ተጽዕኖ፣ እኛ ላይ የሚፈጥሩት ችግርስ ምንድነው የሚለውን ነገር ለማየት እንሞክራለን በአላህ ፍቃድ ማለት ነው። አንድ ሴት በሲህር ወይም ደግሞ በጅን ከተጠቃች ብዙ አይነት ችግሮችን ሊደርስባት ይችላል። ከነዛ ውስጥ ለቤተሰብ መናገር የማትችለው ነገር ወይም ደግሞ የምታፍርበትን ነገር ይህን ነገር ለቤተሰብ እንዴት መናገር እችላለሁኝ ብላ ሀያ ሚዛትን ነገር ጅኖች ተጽዕኖ ሊፈጥሩባት ይችላሉ ማለት ነው። ከነዛ ውስጥ ሴቶች ሀይዳቸው መዛባት ነገር ማለት ነው። የወር አበባቸውን ይሄ ፔሪድ የምንለው ጊዜው አልፎ የመምጣት ነገር አንድ ወር አልፎ ሊመጣ ይችላል፣ ሁለት ወር አልፎ ሊመጣ ይችላል፣ ሱብሃንአላህ ሶስት ወር አልፎ ሊመጣ ይችላል፣ አመትም ሁለት አመትም ሶስት አመትም ከዛም በላይ ማለት ነው። ሀይዳቸውን እስከ ማየት እንኳን ማይችሉ ሴቶች ራሱ አሉ ማለት ነው። ይህ ነገር እንዴት ሊሆን ይችላል ወይም ደግሞ እንዴት ሊከሰት ይችላል የሚለውን ነገር ደግሞ ሁላችንም ማጤን መቻል አለብን ማለት ነው። ኸይር ኢንሻአላህ ከሀይድ ጋር በተያያዘ ጅኖች ሴቶች ላይ ማህፀናቸው ላይ ቁጭ ይሉና ሀይድ እንዳይፈዝ ወይም ደግሞ ያንን ደም የወር አበባ ምንለውን ማለት ነው ከሴቷ ማህፀን እንዳይፈስ ቱቦውን ይዘጉታል። እቺ ልጅ ምንድን ነው እኔ ጎዶል ነኝ ማለት ነው። ሳይኮሎጂካሊ ራሷን እንድትጎዳ፣ ትዳር ዓለም ውስጥ እንዳትገባ፣ ራሷን በጣም ተጨንቃ ተጠባ እንድትኖር ይህን አእምሮዋ ላይ የሚፈጥሩት ተጽዕኖ ነው ማለት ነው። ከዚህም ውስጥ ኸይር ኢንሻአላህ ከገጠሙኝ ገጠመኞቼ በጣም ያጀበኝ ነገር አለ እና አንዲት እህታችን ሰሞኑ ሱብሃንአላህ ሳምንት አልሞላውም እና 29 ዓመቴ ነው እና እስከ ዛሬ ድረስ ግን ሀይድ አይቼ አላቅም፣ ምን ይሁን መንስኤው የሚል ነገር ወይም ደግሞ ምክንያቱ ምን ይሁን ይሄ ለቤተሰብ አልተናገርኩም። ሐኪም ቤቱ እንኳን ሄጄ ስጠይቅ ምንድን ነው ያሉኝ ሐኪሞች ጓደኛ የለሽም ወይ ብለው ጠየቁኝ። ጓደኛ ያሏት ለምንድን ነው? ዚና እንድትሰራ ማለት ነው። ሱብሃንአላህ ጁማ ማድረግ አለብሽ፣ ዚና መስራት አለብሽ፣ ምናልባት በዛ ምክንያት የወር አበባ ማየት ትችያለሽ ብሎ የመከሯት ወዴት ነው? ወደ ዚና ነው የጠቆማት። እሷ ደግሞ ይሄ አላህ ማስቆጣት አልፈልግም፣ ጌታ ይቆጣብኛል፣ ይሄን አላደርገውም ብላ እስቲ ሰበቡን ላድርስ ብላ አጋጣሚ ሩቃ እንዳደርግላት ቁርአን እንድቀራላት እኔ ጋር ደውላ መጣች። ማሻአላህ እና ቁርአን በሚቀራላት ሰዓት ያንን ሱብሃንአላህ 29 ዓመት ሙሉ ሀይዳ ላየች ሴት ጅን ማህፀኗ ላይ ተቀምጦ ትቦን እንደዘጋባትና
ሀይድ ማየት እንደማትችል እንደነበር ጅኑ ራሱ በራሱ አንደበት ነው የተናገረ። ይህ ማለት ምን ማለት ነው? ከጅኑ ጋር ያደረኩት ቃለ መጠይቅ ነው፣ ወይም ደግሞ ከጅኑ ጋር ያደረኩት ቃለ ምልልስ ነው ማለት ነው። ኢንሻአላህ በአላህ ፍቃድ እቺ ሴት ሀይድ ማየት ጀምራለች። በጣም ያጅበው ነገር እና ደውላ ምን አለችኝ፣ ወደ ቤት ከሄደች በኋላ በጣም እየፈሰሰኝ ነው፣ ምን ማድረግ፣ ሐኪም ቤት ሄጄ መርፌ ልወጋው ያለች። እኔ በጣም እየሳቅኩ ምን አልኳት፣ አልመጣም ብለሽ ስትጨነቂ ነበር፣ አሁን ደግሞ በጣም ፈሰሰ ብለሽ አላህን ታማርራለሽ ወይ? አላህ የሰጠሽን ነገር አመስግኝ ኢንሻአላህ፣ ቱቦውን እስቲ በደንብ ይጠረግ የሚል ነገር ነው ያነሳውላት። እና እህቶቻችን ላይ እቤት ውስጥ ብዙዎቻችሁ እንደዚህ አይነት ከባድ ኬዝ ይዛችሁ የተቀመጣችሁ እህቶቻችን ልትኖሩ ትችላላችሁ። ለሐኪም መናገር የፈራችሁ በቅርብ ላለ ሰዎች ለወንድሞቻችሁ ለቅርብ ሰዎች መናገር የፈራችሁ ብዙ ሴቶች ልትኖሩ ትችላላችሁ። እስቲ የመጀመሪያ እርዳታ ቁርአን አድርጉት። የአላህ ቃል ቁርአን ማለት ነው። ስለዚህ እኛ ቁርአንን የምናምንበት ከሆነ የአላህን ቃል ሸፋዓ ነው፣ መድኃኒታችን ነው፣ ለቀልባችን ምግብ ነው፣ ለአፊያችን መድኃኒት ነው፣ ሱብሓነላህ መተዳደሪያችን ነው። ነገም ደግሞ በአላህ ፍቃድ ቁርአንን ቀርተን ኸይር ስራ ላይ ካዋል ምናልባትም ደግሞ ጀነትም ደግሞ በቁርአን ሰበብም ጀነት ልንገባ ይገባልና ሩቃ ሊደረግልን ይገባ። ሌላኛው ደግሞ ሴቶች ላይ ደግሞ የሚፈጥሮ ተጽዕኖ ምንድን ነው? ፊት ማበላሸት። ጅኖች ፊትን ያበላሻሉ። ይሄ ማዲያት፣ ቡጉር፣ በቃ ፊታችሁ ላይ ሽፍታ ነገሮች፣ ጅኖች እነዚህ ነገሮች መፍጠር ይችላሉ። ከዚህ ጋር በተያያዘ ደግሞ አንድ እህቴ መጣ። የሁዘይፍ የሩቃ ማዕከል ማለት አንተ ነው ያለች? አዎ አለ እኳት። እና እስቲ ምናልባት ለብጉር መድኃኒት ካለህ ብላ ጠየቀችኝ። ማሻ አላህ እስቲ ምናልባት በሽታሽ ከብጉር ጋር የተያዘ ነገር ላይሆን ይችላል። ካሁን በፊት ቁርአን ተቀርቶልሽ ነበር እንዴ የሚል ነገር ጥያቄ አነሳውላት። ምን አለች? አዎ እኔ ሲህር አለብኝ፣ ሲህር ተሰርቶብኛል፣ ግን ጅኖች ለቆ ሄደዋል። እኔ ጋር የሚኖር ግን አንድ ሙስሊም ጅን አለ፣ እሱ እኔን ይጠብቀኛል፣ ሌሎች ጅኖች ወደ እኔ ሰውነት እንዳይገቡ ይጠብቀኛል ምናምን ብላ እያወራችኝ እያለ እኔ ደግሞ እሷን መምከር ጀመርኩኝ። እህቴ ሆይ ጅን ይጠብቀኛል አትበይ፣ የሰው ልጅ በጅን መጠበቅ አይችልም። ጠባቂያችን አላህና አላህ ብቻ ነው፣ በአላህ ነው መጠበቅ ያለብን። ይህ ጅን ውሸታም ጅን ነው። እስልምናን ከተቀበለ አንቺ ላይ ምን ሊሴራ ይቀመጣል? አንቺ ለእሱ ሐጅ ነብይ አይደለሽም፣ አንቺ ላይ መቀመጥ የለበት። ይሄ ውሸታም ጅን ነው፣ ሙናፊቅ ጅን ነው፣ ሙስሊም ሳይሆን ሙሽሪክ ጅን ነው። ስለዚህ ይህ ጅን እስልምናን አልተቀበለም። እሱ የሚፈልገውን ነገር ስራውን እንዲያከናውን ፈልጎ ነው ምናም ብዬ ዳዋ እያደረሁ እየመከርኳት እያለ እስቲ አንዳንድ ጥያቄዎች ልጠይቅሽ፣ በህልምሽ የሚያቃዥሽ ነገር አለ ወይ ብዬ ጠየኳትኝ። አዎ ያቃዥኛል አለ። እና ወንድ ልጅ ተመስሎ ደግሞ መጥቶ የሚላፋሽ አካል አለ ወይም? አዎ ፊቱን አላየውም ግን ይላፋኛል ብላ ጠየቀችኝ። ኸይር ኢንሻአላህ፣ እንደዚህ አይነት ነገር ካለ ይህ ጅን ነው እንደዚህ የሚያደርገው። ለምን? እሱ ሊገናኝ ሲሞክር ነው፣ ወይም ደግሞ አንቺን ሊላፋሽ ሲፈልግ ወንድ ልጅ ተመስሎ ይመጣል። ይህ ውሸታም ጅን ነው። ይህ ብዬ ሳልጨርስ ልጁ ተዋሟት ወደቀች እዛው ማለት ነው፣ እኔን እያወራችኝ እያለ። በቃ አንስቼ ሩቃ ማድረግ ጀመርኩኝ። ሩቃ በማደርግላት ሰዓት የእኛን ተንኮል እንዴት አወቅካል? እንጅኑ ሱብሃነላህ፣ የእኛን ተንኮል እንዴት አወቅ፣ እንዴት ልታቅ ቻልክ አለኝ። አንተ እውነት እስልምናን ከተቀበል እሷ ለአንተ ሐጅ ነቢይ እኮ ናት፣ እንዴት እሷ ላይ ትቀመጣለህ? ስለዚህ እነዛ ሲቀሩላት የነበሩ ሰዎችን ስለዋሸኋቸው አንተንም ዋሻሃለሁ ብለህ እንዳታስብ። እኔ የጅኖችን ተንኮል ጠንቅቄ ነግርሃለሁ። ይህ አላህ እንድትፈራ ይሻላል ብዬ ዳዋ አደረኩት። እና ፊቷን ያበላሸሁት እኔ ነኝ አለ። ለምንድን ነው ፊቷ? እስቲ ከፊቷ ምን አለ ብዬ ጠየኩት። ስለመወዳት ወንዶች እንዳያገቧት ስል፣ ሌሎች ወንዶች ሲያዩዋት እናደዳሉ፣ እንዳያገቧት ስል ፊቷን እኔን ያበላሸሁት የሚል ነገር አነሳ። እና ማሻ አላህ ልጅቱ በጣም ቢያንስ ለአንድ ለሁለት ሳምንት በተከታታይ ቀራሁላት፣ ፊቷ እየተስተካከለ መጣ። ጅኑም በአላህ ፍቃድ እስልምናን ተቀብሎ ያንን ሲረብሻት የነበረው ነገር ተወግዷል። እና እንደዚህ አይነት ከባድ ኬዞች በሚገጥሙን ሰዓት ሐኪም ቤት ሄደን ይሄ ክኒናው መርፌው የሚቀባው ነገር ምን ከመውሰዳችን በፊት የመጀመሪያ እርዳታችን ቁርአን እናድርግ። ሌላኛው ደግሞ ለሰው ማትናገሩት ሴቶች ምን ተጽዕኖ ሊያደርስባችሁ ይችላል? ጡቶቻችሁ አካባቢ በጣም ሊያማችሁ ይችላል፣ ከባድ የሆነ ውጋት ማለት ነው። ምክንያቱም አንድ ሰው ታሞ ይህን ቦታ ያመመኝ ብሎ ለወንድም ለእህቱ ለእናት ለአባቱ ላይናገር በጣም ስለሚያፍር ማለት ነው። ይህ ቦታችሁ ላይ ተቀምጦ በጣም ሊያሳምማችሁ ይችላል ማለት ነው።
በዚህ ሰዓት እናንተ እስቲ የቅርብ ሰው ካላችሁ ማሻአላ ወንድም ካላችሁ ቤት ውስጥ ደግሞ እህት ካላችሁ ያንን ቦታችሁ ሚያማችሁ ሚሰማችሁን ቦታ ተይዞ እንዲቀራላችሁ ማድረግ እና የመጀመሪያውን እርዳታ ቁርአን ብታደርጉ ነው ሚሻለው ማለት ነው እና ጅኖች በሰው ልጅ ላይ በጣም ብዙ ነገር ድንበር ያልፋሉ አንድ ሴት ልጅ ፈሳሽ በጣም ሊበዛባት ይችላል በቀን ውስጥ ፓንት 2 3 ሊትቀይሩት ይችላልላችሁ ይህን ተንኮል የሚጠቀሙ ጅኖች ናቸው አላህ ይጠብቀን ስለዚህ የነዚህን የጅኖችን ተንኮል ጠንቅቀን ልናውቅና እኛ ወደ አላህ መንገድ ሰበቡን ልናደርስ ይገባል ወን ሴት ብቻ ላይ አይደለም ወንድም ላይ ተጽዕኖ ያደርሳል ለምሳሌ ወንድ ላይ ምን ዘከሩ ማይነት ሳለት ልጅ አለ ሱብሃንአላህ ሚስቱ ማይገናኝ ወንድ አለ ከሚስቱ ጋር ሊገናኝ ሲል ዘከሩ የሚሞትበት ወንድ አለ ሱብሃንአላህ ይህ ለምንድን ነው? እነዛ ጅኖች ባልና ሚስት ለማፋታት የተላኩ ጅኖች ናቸው። ጅማአ ላይ መኝታ ላይ አልተመቻችሁ ማለት እነዚህ ሰዎች አልተዋደዱ ማለት ይህ ትዳር መፍረሱ አይቀርም። በዚህ ሀል ላይ ትዳሩ ፈረሰ ማለት ነው እና በሲህር አማካኝነት ወይም ደግሞ ትዳርን ለመበተን የተላኩ ጅኖች ትዳርን አፋቱ ተብሎ ጸረ ትዳር ሲህር ይባላል። የተላኩ ጅኖች ይህን ስራ ይሰራሉ እና በዚህ ሰዓት ሐኪም ቤት ላይ ወሄደ ፋርማሲ ላይ ሄደ ክኒና ምን ከምትገዛ ቁርአን መቀራት መቻል አለበት። ሌላኛው ደግሞ የከንፈር መሰነጣጠቅ ወንድም ጋር ሴትም ጋር ከንፈራችሁ በጣም ሊያሳክካችሁ ይችላል። መሰነጣጠቅ በጣም ሊኖር ይችላል። ሊደማ ሁላ ይችላል። ይህ ነገር ጅኖች በእኛ ላይ መፍጠር የሚችሉት ተጽዕኖ ነው። ሌላ ሰውነታችን ራሳችን ላይ መቁሰል፣ ሰውነታችን ጀርባችን ላይ መጥቆር፣ እጅ እግራችን ላይ ይሄ መተሳሰር፣ ጉልበት ማነስ፣ አቅም ማነስ፣ እነዚህ ነገሮች ጅኖች በሰው ልጅ ላይ የሚያደርሱት ተጽዕኖ ነው ማለት ነው። እና እኛ ወደ አላህ መንገድ ወደ ቀጥተኛው መንገድ ከተመራን በአላህ ቃል በቁርአን እርዳታን ከፈለግን ሸፋአን ከፈለግን አላህ ሱብሃንአላህ ማህርታውን ያመጣል፣ አፊያውን ይመልሰናል ማለት ነው። ወደ አፊያችን ይመልሰናል ማለት ነው። አላህ ሱብሃነሁ ወተዓላ በቁርአኑ ምን አለ? በዳዮችን ስለ ዟሊሞች ሲናገር ኢነለዚነ ከዘቡ አለ እነዛን የዋሹት ማለት ነው። ቢአያቲና ሱብሃንአላህ በቁርአን አያዎች በአላህ ቃል በቁርአን የዋሹት ሱብሃንአላህ ወስተክበሩ የተኩራሩት አለ ሱብሃንአላህ ለሁም አለ ለነሱ ላትፈተሑ አብዋቡ ሰማኢ ወላ የድኹሉነ አልጀነተ ሐታ የልጁ ልጀመሉ ፊ ሰውት ልሕያት አለ ሱብሃንአላህ እነዚህ በቁርአን በአላህ ቃል የዋሹ አካሎች ያስተባበሉ አካሎች የሰማይን በር አትከፈትላቸውም፣ ፈጽሞ ጀነትን አይገቡም። እስከ መቻለ ግመል በመርፌ ቀዳዳ እስካላለፈች ድረስ አይታሰብም። ሱብሃንአላህ ግመል በመርፌ ቀዳዳ ታልፋለች ብሎ ማሰብ አይታሰብም። ለምን? ሱብሃንአላህ አይደለም ግመል ገመዷ እንኳን ግመል የምትታሰርበት ገመል ማለፍ ስለማይችል ማለት ነው። እና ለነዚህ ለከሃዲያን ለውሸታሞች ምንድን ነው ማለት ጀነት ለነሱ እርማቸው ነው፣ መግባት አይችሉም ማለት ነው። ስለዚህ የነዚህን ደግሞ ማክሸፊያ መንገድ ደግሞ የአላህ ቃልና ቁርአንና ቁርአን ብቻ ነው። ሁላችንም ወደ ቁርአን ልንሯሯጥና ወደ አላህ ልንመለስ ይገባል ማለት ነው። ሌላ ደግሞ ልጅ አልወለድኩም፣ ሐኪም ቤት ሄደች ምንም አይነት ችግር የለብሽም፣ መውለድ ትችያለሽ የተባልሽ ደግሞ እህትም እናትም የተቀመጣችሁ ካላችሁ ማለት ነው ጅኖች ሀታ ማለት ነው 2 ወር 3 ወር እንትን ብላችሁ ማለት ነው ጸንሳችሁ ጽንሱ ሊፈርስ ይችላል። ጅኖች ይህን ማድረግ ይችላሉ። ሱብሃንአላህ ማውጣት ይችላል። ሌላው እኮ ወንድና ሴት እንኳን ጅማዕ በሚያደርግ ሰዓት፣ የግብረ ስጋ ግንኙነት በሚያደርግ ሰዓት የወንድ የዘር ፍሬ ሴቷ ማህፀን ውስጥ እንዳይገባ ወደ ውጭ ማውጣት ይችላሉ። ሱብሃንአላህ የዚህን ያክል ተንኮለኞች ናቸው። የዚህን ያክል እነሱ ሱብሃንአላህ በሸራቸው እስከ ጥግ ደረሱ ናቸው ማለት ነው። ስለዚህ እንደዚህ አይነት ነገር አልተከሰተም ወይም ደግሞ ልጅ አልወለድኩም ብለህ ትዳር መበተን ከምትደርስ ሰበቡን አድርስ። ወደ አላህ ቃል ወደ ቁርአን ወደ ሳስቲ መሯሯጥ መቻል አለብን። አንድ እህታችን እና አልሐምዱሊላህ ካገባች 6 ዓመት ነበረ አልወለደችም። በጣም ለአቅል የሚከብድ ነገር ሐኪም ቤት ሄዳ ስትጠይቅ ከማህፀን ውጪ እርግዝና 250 ሺህ ብር ከፍለሽ ማርገዝ ትችያለሽ ተብላ ነበርና ይህን ያክልም መክፈል አልችልም የሚል ነገር አነሳችና የሆነ የሚመጣ ዶክተር አለ ሱብሃንአላህ ያ ዶክተር ሲመጣ ወረፋ ሲይዘሽ መጀመር ትችያለሽ ሕክምናው የሚል ነገር ቀጠሮ ሊሰጧት ሲሉ አይ እኔ አቅሜ አይፈቅድም
ምናምን ብላ ቁርአን ሊቀራላት መጣች ማለት ነው። ከሩቃ ማዕከል ከሁዘይፋ ሩቃ ማዕከል ማለት ነው። በጣም ያጀበኝ በቃ መቅራት ጀመርኩኝ። የተወሰነ ቀኖች ሲቀራላት ሲቀራላት ቢኖራት ኖሮ 250 ሺህ ብር እናስከፍላት ነበር፣ ግን ከፍላም ኪሳራ ነው። አጸንስም ነበር። እኛ ነበርን የምናፈርሰው፣ እኛ ነበርን ማህፀኗ ላይ ቁጭ ብለን የወንዱን የዘር ፍሬ ወደ ውጭ የምንደፋው የነበር፣ ወደ ውጭ የምናስወጣው የነበር እኛ ነበርን። አልሐምዱሊላህ አሁን 6 ወሯ ነው ምናምን ደርሳል፣ እርግዝ እና ከያዘች ማለት ነው 6 ወሯ ሆኗል። ኢንሻአላህ በአላህ ፍቃድ አላህ ልጅ ይሰጣታል። ኢንሻአላህ 6 ወሯ ደርሷል ማለት ነው። እና እንደዚህ አይነት ከባድ ኬዞችም ስላሉ የአላህን ቃል ቁርአንን ደግሞ በጣም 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 ለእኛ ትልቅ ከመድኃኒቶች ሁሉ ትልቁ መድኃኒት የአላህ ቃልና ቁርአንና ቁርአን ብቻ ነው። እና ሱብሃንአላህ እኔ የቀን ውሎዎቼ በሙሉ ብነግራችሁ እቺ መድረክ አትበቃኝም፣ እቺ መድረክ አትበቃኝም። በጣም ሰፊ ገጠመኞች ነው ያሉኝ። ከእኔ የፕሮግራሞች አንዱ ከሩቃ በተጨማሪ ጀርባቸው የታመሙ ሰዎች ዋግምት እና እሰራለሁኝ። እና ዋግምት በምንሰራ ሰዓት ኢጃማ የሚባለው ማለት ነው አንዷ በጣም እጄን ይነዝረኛል፣ በጣም ትንሽ እቃ እንኳን ማንሳት አልችልም የሚል ነገር አነሳችልኝ። እንዴት ነው ከበፊት ጀምሮ ነው ወይስ አሁንም በቅርብ ጊዜ የተከሰተ ነገር ነው የሚል ነገር አነሳውላት። አይ እኔ ይህን ነገር እንትኛል ይሄ ሲህር በሽታ ከተገለጠብኝ ጀምሮ ነው፣ ወይም ደግሞ በሲህር በሽታ ከተጠቃው ጀምሮ ነው እንደዚህ። ከዛ በፊት በጣም ጎበዝ ነበርኩኝ ምናምን። እስቲ ጅኖች ያስቀመጡትን ቆሻሻ በዋግምት አማካኝነት እኮ ማስወገድ ይችላል ብዬ ያንን ቆሻሻ እስቲ እናንሳልሽ የሚል ነገር ዋግምት እጅሽ መሰራት አለብሽ ብዬ ዋግምት ተሰራች። እና ዋግምት በምትሰራ ሰዓት እዛው እየሰራኋት እያለ እየጮኸች ሱብሃነላህ ደሜ ፈሰሰ እያለች ማለት ነው። ያ የሚለፈልፈው ማን ነው? ጅን ነው። ያስቀመጥነውን ነገር ንብረታችን ዘረፈን ብሎ ነው ያሉት። ሱብሃነላህ ጅኖች ያከማቹትን ቆሻሻ በዋግምት አማካኝነትም መቀነስ ይገባል። ዋግምት በጣም ብዙ ጥቅሞች አሉ። አንድ ጅኖች ያስቀመጡብንን ቆሻሻ በዋግምት አማካኝነት ማንሳት ይቻላል። ከነዛም ውስጥ ከባድ የሆነ ራስ ምታት በዋግምት አማካኝነት ይቀንሳል። ሁለተኛ ጀርባችን አልታዘዝ ሲለን ወይም ደግሞ ጎብጦ መሄድን ይህን እንደዚህ አይነት ነገር ሲከሰት በዋግምት አማካኝነት መነሳት ይችላል። ውጋት ካለብን ሰውነታችን የሚያሳክከን ከሆነ በጣም ኃይለኛ ትኩሳት ካለብን በዋግምት እነዚህ ነገሮችን ማስወገድ እንችላለን። ሰበቡ ነው የምናደርሰው ኢንሻአላህ። ሸፋ ግን ከአላህ ነው። ሰበቡ ነው የምናደርሰው እነዚህ ነገሮችን፣ መሽሩዕ የሆኑ ነገሮችን፣ በሸሪዓ የተፈቀዱ የተደነገጉ ነገሮችን እኛ እስከተጠቀምን አላህ ደግሞ ይረዳናል። ማሻ አላህ አላህ ስብሓነሁ ወተዓላ ወደ እሱ ስንቀርብ ወደ እሱ በጣም ስንገዛው ሸፋውን ያመጣልናል ማለት ነው። አንዳንድ ሰዎች ደግሞ ምንድን ነው የሚያደርጉት? ሸፋ ለማግኘት አፊያቸውን ለማግኘት ሐራም ይሁን ሐላል ይሁን አያውቁም፣ ብቻ ጤናቸው ማግኘት ብቻ ስለሆነ ያገኙት ቦታ ይሮጣሉ ማለት ነው። ጠንቋይ ጋር ይሮጣሉ፣ ሸህ ጋር ይላሉ፣ ወልይ ጋር ይላሉ፣ ምን ከዛ በሽታ መከላከል ብቻ ማለት ነው። ግን የነገውን የአኺራ ቤት ነው የሚያበላሹ። ስለዚህ እቺ ነገር ጥንቃቄ ልናደርግ ይገባል። ከዚህ በተጨማሪ ደግሞ ያው የኔ የቀን ውሌ ገጠመኝ በጣም ይበዛበታል ብያቸዋለሁኝ። ከሁሉ አካባቢ ሩቃ ላደርግላቸው የመጡ ሰዎች አንዷ በጣም ታስቸግራለች እና አባቷን ሁላ እስከ መሳደብ ድረስ አባቷን እኔ በቃ ገላሃለሁ ትለኛለች ብሎ አባቷን ይዟት የመጣ በማወራት ሰዓት እኔ አንተ የምትለውን ነገር አልሰማም፣ እነዛ አባቶች የሚሉኝ ነገር እነዛ ቡና ይዘንላቸው የምንሄደው እነዛ ጫትን ይዘንላቸው የምንሄደው እነሱ የሚሉኝን ነገር ነው እንጂ አንተ የምትለኝን ነገር አልሰማህም ብላ እዛው በቃ ከአባቷ ጋር መለፋለፍ ጀመረች። እኔ ዳቋስ አድርጋ እኔ ልትመክረኝ ጭራሽ ሞከረች ማለት ነው። እና መጨረሻ ላይ እያወራን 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 ስንመጣ አባትዮ ምን ማለት ጀመረ? ሱብሃነላህ እሷ እኮ በጣም የምትሄድበት ቦታ አለ፣ የምታመልከው ነገር አለ፣ ቀን መርጣ የምትሄድበት ቦታ አለ የሚል ነገር አነሱልኝ። እና እኔ ደግሞ በጣም ረጅም ሰዓት የፈጀ ውይይት አደረግን ከእሷ ጋር ምንም እንደማይጠቅማትም ና ከዚያን ስራዬን እንድተው ምን ማድረግ አለብኝ አለች። ወደ አላህ መመለስ አለብሽ፣ ወደ ጌታሽ እጅሽን መዘርጋት አለብሽ፣ ተውበት ማድረግ አለብሽ። አንቺ ወደ አላህ
جسن سزرق مهري ونقيتانو إن شاء الله الله يمرش علينا وري الله تملشي يمي النقر أنا سولتنا ندزي عين تكبر كيزوش ميمة طبت خلال الله ولا تنم قد تنيو من قد يمران ككفر كما أسياو الله يتبكان الله إن ميمران قن سبحان الله هم بلن إيات أفان أدلم هم بلن الله إياس قطان أدلم سبحان الله بچالنو منقد بچالنو اكم ودي الله موادك مشال اللب ودي الله الكس مالت مشال اللب اياوك ان كاتفا دمو اياازو برتونا خير ان شاء الله بني دعوة بروجرام لاي ويم دمو لمستوين استيت اني برستانو مكبلو ان شاء الله يا لمنم كريتا مالتنا ان انت بتتجنيم كسراي اندت انكر يا درغنيال ጥፋት እንዳስተካከል ማለት ነው ሞራል ቢሰጥኝም ደሞ አልহামዱሊላ ለቀጣይ ስራይ ደሞ ተነሳሽነት ይኖርኛል እና ለይትኛውም አስተያየታችሁ ከስር ባለውን ስልክ ቁጥር ኢንሻአላህ መደውል ትችላላችሁ በአላህ ፍቃድ ደሞ በቀጣይ ትምርት ደሞ በሰፊው እንደምንገናኝ በአላህ ተስፋ አደርጋለሁ ወአኺሩ ዳዕዋና አልহামዱሊላህ ረቢል ዓለሚን አላህን እኛንን እናንተንም በሰላም ኢንሻአላህ ለቀጣይ ትምርት ያቆየን ነው ምለው ሁላችሁም በዱአችሁ አትርሱኝ ምላችሁ ወአኺሩ ዳዕዋና ወልሐምዱሊላሂ ረቢል ዓለሚን